ሰላም ጤናይስጥልን የአዋሽ 97 FM ሬዲዮ ቤተሰቦች እንዴት አደራችሁ? የሀርሞኒ ዩቱብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሀርሞኒ ቢዝነስ የተሰኘው ዝግጅታችን ነው። የቢዝነስ አማካሪው ተፈራ አደፍርስ አብሮኝ አለ። የትራንስፖርት አማካሪው ኢንቨስትመንት ወጋየው በመንገድ ላይ ነው የመጣው። መንገድ ዝግኖበት ረጅም ጉዞ ያደረገ ነው። እኔም ፍሬዘር ነጋሽ አብራናችሁ ቆይታ እናደርጋለን። እንግዲህ ከረጅም የግር ጉዞ ቆይታ በኋላ መተናል። ተፊ ጉዞ እንዴት ነበር ዛሬ? ሁሉ መንገድ ዝግ ነበርና? አዎ በጣም ቆንጆ ድባብ ይታያል በአዲስ አበባ ላይ። ጉዟችን ብዙም አድካሚ አይነት አይደለም። ያያየን እየታዘብን ስለነበር የመጣ ነው። ብዙን ነገር የተመለከትኩት እኔ በአድናቆት ነበርና አንዳንድ ጊዜ ረጅም ጉዞ ስትጂ የሚያቀሉልሽ ነገሮች አሉ፣ የምታያቸው ነገሮች እና ያን ነገር ነው የታዘብኩት እኔ። ካለባበስ ጀምሮ ያለው ነገር አይተሻል? አዎ እንደው ፎቶ ያነሳን ብዙ እንትኑ ያረግን ነበር የመጣ ነውና እኔ በተለይ ከሌላው ግዜ በጣም የተለየ ነገር ያየሁት ነገር ምንድነው? በጣም ተመስጬ ነበር። በጣም ደስ ይላል። ሙሉ የባህል ልብስ ነበር የተለበሰው። የተለያየ የኦሮሚያ ውስጥ ያሉ የብሔር ብሔረሰቦች ልብሶች ነበሩ። የአርሲ አይቻለሁ፣ የሸዋ አይቻለሁ፣ የባሌ አይቻለሁ። እንደዚህ ፎቶ የሮት ስታነሽ በጣም የሮት ፎቶ አርሲ አንቺ ይመለከታል። አዎ እና አስቻቸዋለሁ። ቪዲዮ ነው እንደውም ያነሳቸው እነሱ። ሌላ ደግሞ የወንዶቹ አለባበስ በተነፋነፍና በሰደርያ በቀይ ባረንጓዴ በነጭ ልብስ የለበሱ ወንዶች እነሱንም ፎቶ አንስቻለሁ። በጣም ያምራል። ከዚህ በፊት ያየነው ግን ነገር አለ። አሳሽ ከሆነ አለባበስ ላይ ለውጦች አይቻለሁ እኔ። ምክንያቱም በፊት ቲሸርት አንድ ይታተማል፣ ያ ቲሸርቱን ሁሉ ማርጎ ሚሄድ የነበረው። አሁን ግን ብዙ ደስ አይልም ነበር። የሀገር ባህል የቀረ አይመስለኝም። ባህሉ እንጃ ሽሮ ሜዳ የቀረ ነገር ያለ አይመስለኝም። አዎ ትናንትና እኔ ሽሮ ሜዳ የተወሰነ ልብስ ፈልገን ሄደን አልቋል ተብሏል በነገራችን ላይ። እና ግን ምንድን ነው መሰለ በጣም ይሄ በቃ መለመድ በጣም የሚያምር ነው። በዛ ላይ እርጋታው፣ ጸጥታው በጣም ደስ ይላል። ያለው ድባብ ባህላቸው ልብሳቸው ለማስተዋወቅ ያላቸው ፍላጎት እንደዚህ በጨሌ የተሰራ ቅል እሱን ሁሉ ይዘው ዱላው ይዘው በጣም የሚያምር ህብር ነበር። እና የተለያዩ የአማራ ይቻለው አለባበስ የራያ ይቻለው እና በጣም ደስ የሚል ነበረ። እንደገና በቃ ቆየት ብለን ደግሞ አድማጮቻችን ሪፖርተራችን ቤዛጠና ከመስቀል አደባባይ ደግሞ ትገባለች። አብራችሁን ቆዩ። እኔ ያየሁት ነገር ደግሞ ሌላው ነገር ምንድነው፣ መጀመሪያ አካባቢ ከጎፋ አካባቢ ነበረ ከመከኒስ አካባቢ ነበርና የመጣሁት ሳር ቤት ጋር ስደርስ ጨንቆኝ ነበረ። ምክንያቱም ትራፊክ ማአት ትራፊክ ነው ያለው፣ መንገድ ተዘግቷል ምናምን። ከዛ ተሽሎክልከን እንደምንም ብለን ሜክሲኮ ደረስን። መድረስ ጥሩ ነው፣ ደረስ። ከዛ በኋላ ግን ወደ ስቴዲየም ስገባ፣ ወደ በዓሉ ቦታ ስገባ በጣም ሪላክስ ነው የሚያደርግሽ። ያ ጭንቀት እዛ ጋር ያየሁት መረባበሽ እዚህ ጋር ተፈታልኝ። እና ሰው ወደ ቤት የሚሄዳል፣ አድሮ የሚሄዳል። ጓደኛዬንም አግኝቼዋለሁ በዓሉን እያከበረ እና በጣም ኢምፕረስድ ነው የሆንኩት እኔ። በጣም ነው ደስ ያለኝ። እና አንዳንድ ጊዜ እኛ ራሳችን ችግሮች ለመፍጠር አእምሯችን ቶሎ የመቀበል ባህሪ ይኖረዋል እንጂ ወደ ውስጥ ስንገባ ግን በጣም የሚገርምሽ ነገር በጣም የተለየ ነው። እኔ አሁን እዚህ እንትን ድረስ መጥተናል፣ ስቴዲየም ድረስ መጥተናል። ከስቴዲየም አልፈን እንግዲህ አሁን አምባሳደር አዋሽ 97 እስክንገባ ድረስ የነበረውን ድባብ አይተሸዋል። በጣም ሰው ራሱ ሲጨፍሩ ሲሳሳቁ ብዙ ነገሮች ነበረ ስንመለከት የነበረውና እኔ በጣም ነው በጣም በጣም የተለየ ነገር ነው የተሰማኝና ሁሉም ሁል ጊዜ እንደዚህ ቢሆን ጥሩ ነው ብዬ አስባለሁ። አዎ በጣም መታየት የሚገባው ነው። እኔ ምልህ የጠበቅኩት ምንድን ነው ቲሸርት ነበር የጠበቅኩት። በጣም የሚገርምህና የተለያየ ቲሸርት ነበር የጠበቅኩት፣ ግን አላየሁም። የእውነት ለመናገር ብዙ ቲሸርት አላየሁኝም እና ደስ ብሎኛል። ምል ያላየሁበት ምክንያት ምንድን ነው? ወደ ባህሉ አጋድለዋል። ዛሬ እንዲሁም የኢትዮጵያ የአዲስ አበባ ሕዝብ ወጥቶ ወደዚህ ወደ ስቴዲየም ምናምን መጥቶ ቢያይ
የሚገርም የኢትዮጵያ የባህል ልብስ ደሞ እንደዚህ ያምራል። ዲዛይናችን በጣም ያምራል። ከለራችን በጣም ያምራል። ኮትሩ በጣም የተለየ ነው። እንደውም የተነጋገርነው የመጣ ነው ሬዲዮ እንደጨረስን እንቀላቀላለን ወደዛ የተወሰነ ነገር ለማየት ብለናልና በቀጥታ ስርጭታችን ከእናንተ ጋር የባአሉንም ድባብ ያሰላለፍን እንገኛለን። በ6804 መልእክት ላኩልን። በ0115543316 0115543319 ላይ ደግሞ በቀጥታ መስመር ላይ በመግባት የባአሉን ድባብ ልታካፍሉን ትችላላችሁ። ሐሳብ አስተያየትም ካላችሁ በቀጥታ ስልካችን ደውሉልን። በ0901114646 ላይ በቴሌግራም እና በቴክስት ቁጥራችን ልታገኙን ትችላላችሁ። ዛሬ የኢሬቻ በዓል ነው። ወጌ እንግዲህ በወካር ገመ ተረጅም እንዴት ነበር? ዛሬ ያው ወካር ግሪ ወጣው ባጋጣሚ ያው ከሰይምሲን የተነሳሁት ግን ከሰይምሲ እስከ ፒያሳ ድረስ ወኪና መጥቼ ከዛ ከፒያሳ እዚህ አምባሳደር ድረስ በእግሬ ወክ ያረኩኝ መጣሁት። የኢሬቻ በዓል በጣም ደስ የሚል ድባብ ነው ያለው። ኢሬቻ ለሰላምና ለፍቅር የሚባለው ነገር ዛሬ በደንብ በወጣቶቹ ዘንድ ታይቷል። ምንድነው አሁን እየሰመጣ እየታዘብኩ የመጣሁት ነገር በዓሉ ወደ እንደኛም ሬዲዮ ፕሮግራማችን መሰረት ወደ ቢዝነስ ወደ ገቢ መለወጥ አለበት። ይሄ በዓል ወደ ቢዝነስና ወደ ገቢ መለወጥ አለበት። የቱሪስት መስህብ መሆን አለበት። በጣም ብዙ የታዘብኩት ነገር ስመጣ ኢቭን የፋሽን ኢንዱስትሪው እጅግ በጣም አድጓል እና የወጣቶቹ አለባበስ የትልልቆቹ ሰዎች አለባበስ እጅግ በጣም ደስ የሚል ድባብ ያለው ስለሆነ ይሄንን በዓል ወደ ቢዝነሱ መለወጥ ወደ ገቢ እሴት መጨመርና ወደ ገቢ እንትም ማለት ያስፈልጋል። ማስተዋወቅ ያስፈልጋል። ብዙ ቱሪስት የሚመጣበትን መንገድ ሌሎች በዓሎች ልክ እንደሚከበሩት የቱሪስት መስህብ መሆን መቻል አለበት እና እጅግ በጣም በተለይ ደግሞ ከወትሮ በተለየ የወጣቶቹ እርጋታ ያላቸው ባህሉን ልብስ ለማሳየት ያላቸው አካሄድ ራሱ እንዲተደርድረው የሚሄዱበት መንገድ በትክክል አስበውበት ነው የመጡት። ባህላቸው ለማስተዋወቅ በጣም ደስ የሚል ኢትዮጵያዊ ህብርና ጨዋነት ነው ያየውበት። እኔ በጣም ደስ ብሎኛል። በጣም እኔም በጣም እጅግ በጣም በፊት ከነበሩት እንትኖች እጅግ በጣም የተለየ ድባብ ያለው እንትን ነው። እንደተናገርኩት እንግዲህ ይህንን ወደ እንትን መለወጥ ያስፈልጋል። ትልቁና ዋናው ነገር ምንድን ነው? ለአንድ ሀገር እድገት ትልቁን ሚና የሚጫወተው ኢኮኖሚው ነው። የኢኮኖሚው ማደግ የህብረተሰብን አእምሮ ይለውጣል። ባህላችንን በአግባቡ ማስተናገድ እንችላለን። ብዙ አማራጮች ሊኖሩን ይችላል ተብሎ የሚታሰበው ባህላችንን ስንጠቀምበት ወደ ገንዘብ መቀየር መቻል አለብን። አሁን ቀድም እንዳልከው እኔ ከታዘብኳቸው ነገሮች ምንድን ነው? ከመገናኛ በሜክሲኮ ከፒያሳ ሳር ቤት እንደገና ደግሞ ለገሃር አካባቢ ካለው የታጠሩ መንገዶች አሉ። እነዛ መንገዶች ወደ ውስጥ ስትገባ ነው በቃ ባህሉ መኖሩን የምታውቀው። ስለዚህ ይሄ ነገር በቃ አገራችን ሰላም ሆና ሁሉ ነገር ነጻ ሆኖ ቢከበር ደግሞ ምን ያህል እንደሚያምር ተመልከተው። ምን ያህል ያምራል። በጣም ፕላስ ደግሞ እኔ አንድ ጓደኛዬን አግኝቼው መንገድ ላይ አወራሁትና እባክህ ሬዲዮ ንግባ ሁሉ አልኩት። ግን ደክሞታል በጣም እና አድረው ነው። ስለዚህ ምንድን ነው ምግብ የመሳሰሉ ነገሮችን እንደዚህ ሪሶርሱ ያው አንዱ እንደ ቢዝነስ መቆጠር የሚገባው ነገር ምንድን ነው? እዚህ አካባቢ ራሱ እኮ ያለውን ሪሶርስ መጠቀም ያስፈልጋል። ሻይ ሊቀርብላቸው፣ ምግብ ሊቀርብላቸው እዚሁ አካባቢ ባለው ቦታ ላይ ቦታ ተዘጋጅቶ ቢዘጋጅ ጥሩ ነበረ። ግን አሁን ልጁ ድክም ብሎታል፣ በቃ እንቅልፉ መጥቷል መንገድ ላይ እና እንደዛ አይነት ነገር ከተስተካከሉ እርግጠኛ ነኝ ትልቅ በዓል ይሆናል። ትልቅ በዓል ትልቅ ሲምፖዚየም መሆን ይችላል። ምንድን ነው ሌላ የታዘብኩት ነገር የዚህ የኮቪዱ ጉዳይ በጣም አሳሳቢ ነው እና ከላይ ጀምሮ በእግሬ ስመጣ ኦልሞስት ሁሉም ማለት ይቻላል ማክስ አላረገም። እሱ ላይ ወጣቶች የሚያዳምጡን ከሆነ በጣም ጥንቃቄ ማድረግ አለባቸው። የጤና ጥበቃ ቢሮ በመኪና እየዞረ ማክስ አርጉ ይላል፣ ግን ተግባራዊ አልሆነም። ስለዚህ ወጣቶች ያዳመጣችሁን ያላችሁ ካላችሁ ማክስ በማድረግ በዓላችን የደመቀ እንዲሆን የዛሬን ብቻ ሳይሆን ነገንም ማሰብ ስላለብን የማክስ አደራረጋችንም ከግምት ውስጥ መክተት አለብን።
ክቡራትና ክቡራን የአዋሽ 90.7 ኤፍኤም ቤተሰቦች እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤምን ሀርሞኒ ቲዩብ ያዘጋጀ የሚያቀርብላችሁን ሀርሞኒ ቢዝነስ የተሰኘው ዝግጅታችን ነው። ዛሬ የኢሬቻ ባህለው ከቦታው ሪፖርተራችን ቢዛጠና ተዘግብልናለች። ወደ ኋላ ደግሞ ዋና ኢንስፔክተር ማርቆስ ታደሰ ስላለው ጸጥታና ድባብ በቀጥታ መስመር ላይ ገብተው ይነግሩናል። ሪፖርተራችን ቢዛጠና ከስፍራው ያለውን ድባብ ተዘግብልናለች። ሄሎ ሄሎ ቤዚ እንዴት ነሽ? እንዴት ናችሁ? እንዴት አላችሁ? በዓሉ ምን ይመስላል? የት አካባቢ ነው ያለሽ? እስቲ አጠር አድርገሽ ንገሪን። አሁን እንግዲህ የሚገኘው ፍሬዘር ኢሬቻ ፓርክ አካባቢ ነው። በጣም ደምቋል። በጣም ወጣቶች ይገኛሉ። በባህላዊ አለባበስ በጣም ደምቋል። የተለያዩ ልብሶችን ለብሰዋል። እናቶች፣ አባቶች ይገኛሉ። ፈጣሪያቸውም በተለያየ ጣዕመ ዜማ እያመሰገኑ ይህንን ጨለማ የገፈፍክልን አምላክ እናመሰግንሃለን እያሉ በድምቀት እያከበሩ ይገኛሉ። ምን ይመስላል አለባበስ? አሁን ዛሬ ለየት ያለ እኔ በመንገዴ ላይ ስመጣ ያየሁት አለባበስ ነውና እስቲ ስለሱ በደንብ አድርገሽ ግለጭልን። በጣም ብዙ ወጣቶች ቆንጆ ልብሶችን ለብሰው ባህላቸውን የሚገልጽ ሀገር ባህል ልብሶችን ለብሰው እጃቸው ላይ ጸሌ አድርገው ሳር ይዘው ፈጣሪያቸውን እያመሰገኑ ይገኛሉ። የዘንድሮ ይመስለኛል የተለየ ነው። ወጣት ወንዶችም አሉ ባህላዊ ልብስ ደምቀው ነው የሚገኙት እና ይሄ ለየት ያለ ነው ይመስለኛል የዘንድሮ። በምንድን ነው የሚለየው ከባለፈው አመት? እንግዲህ ብዙዎቹን እየተዛዟክ ለማናገር ሞክር ያለው አብዛኞቹ እያሉን ያሉት በአሁኑ መንግስታችንን የመረጥ ነው እኛንን፣ ስለዚህ መንግስታችን ነው ይሄንን በዓል እያከበረልን ያለው በነፃነት እያከበርን ያለው። ከዚህ በፊት የነበረው አዲስ አበባ ላይ ስናከብር የነበረው ነገር እንዳሁኑ አይደለም። ነፃነታችን ተጠብቆ ደስታችንን እየገለጽን እየጨፈርን ደስ እያለን ያለው እያሉ ያሉት። ማነጋገር አየር ላይ የምታስገቢው እንግዳ ይኖርሻል? ትንሽ ደቂቃ ከተበቃችሁኝ አገናኛችኋለሁ። አብዛኞቹ ከመናገር ይልቅ ስሜታቸውን እየገለጹ የሚገኙት በጭፈራ ነው እና ወደ በኋላ ላይ ተመልሼ ይመጣና የተሰማቸውን ስሜት የማደርሳችሁ ይሆናል። ሙዚቃውንም ብንሰማው ጭፈራውንም ብንሰማው ጥሩ ነው። ወደ ኋላ እናመሰግናለን። ቤዜ መልካም በዓል። እሺ መልካም በዓል። ተመልሰን እንገናኛለን። እሺ አመሰግናለሁ። አድማጮቻችን ቢዛጠና ከስፍራው ያደረሰችን መልእክት ይሄን ይመስላል። እንግዲህ በአዲስ አበባ በደማቅ ሁኔታ እየተከበረ ነው። በጣም ጥሩ ነው ያለው፣ ሰላም ያለ ነው። ወደ ኋላ ደግሞ ዋና ኢንስፔክተር ማርቆስን እናስገባለን። እኔ እንዳየሁት ግን በጣም ከሚገርም ነገር ሰላሙ ያለው እዚች ሰርክሉ ላይ እኔ በጣም ነው በጣም ውስጤ ምን እንደተሰማው አላቅም። ቢኮዝ አንዳንድ ጊዜ ሰላም ይርብሃል፣ ይጠማሃል። ከምትሰማው ነገር ጋር ስታወዳድረው ብዙውን ጊዜ ትረበሻለህ። ከምታየው ነገር ዙሪያውን ካየኸው ነገር ስታይ ምናምን የሆነ ውስጥ ምቾት አይሰማህም። ግን ውስጥ ስትገባ እኔ እውነቴን ነው የቅድም ኦፍላይን ላይ ስናወራ ከወጋየው ስታወራኝ የአዲስ አበባ ሕዝብ ይህን ነገር መቀላቀል አለበት ያልከው ነገር በጣም በጣም እንትን አድርጎኛል፣ ተች አድርጎኛል። እና ሁላችንም የሁሉንም የሁላችንን ባህል ኢትዮጵያዊነታችንን መገለጫችን የሆነውን አንድነታችንን በዚህ ቦታ ላይ ብናሳይ በጣም የተሻለ ነው ብዬ አስባለሁ። እና እኔ ውስጤ በጣም መጀመሪያ ያልተሰማኝ ስሜት ነው አሁን እየተሰማኝ ያለው። በትክክል በትክክል። ምንድን ነው በዓሉ ጀስት እንደ ፌስቲቫል ባህላዊ ይዘቱን እንደጠበቀ ሆኖ አሳታፊ መሆን አለበት። አሳታፊ መሆን አለበት። ራሱ ይሄንን ፕሮግራም በሚያዘጋጁም አካሎች ይሄንን ማሰብ መቻል አለባቸው። እና ለምሳሌ ስለ በዓሉ ከቀድሞ በፓምፕሌት ሌላው ማህበረሰብ እንዲያውቅ፣ ይሄ እኮ አገር አቀፍ ብቻ ሳይሆን ዓለም አቀፍ ማድረግ ነው የሚያስፈልገው። ለምሳሌ የጥምቀት በዓል ሲከበር የዳመራ በዓል ላይ የሚመጡ የቱሪስቶች የፈረንጆች ብዛት እጅግ በጣም ብዙ ቱሪስት ነው የሚመጣው። ስለዚህ ወደ እሱ ለመለወጥ አጥረን መያዝ የለብንም። አንዳንዴ ደግሞ ትክክለኛውንም ነገር ፖለቲሳይዝም ማድረግ አያስፈልግም። እነዚህ ወጣት ልጆች በጣም ግልጽ በሆነ መንገድ ባህላቸውን እንዲያከብሩ እና ሌላውን አሳታፊ እንዲሆን ማድረግ እንጂ የአዲስ አበባ ሰው ቤቱ ዘግቶ ቁጭ ብሎ እነሱ ማክበር በዓሉ ድባቡን በጣም ስለሚቀንሰው ሁሉንም አሳታፊ ማድረግ፣ አዘጋጆቹ ደግሞ በጣም ስለ በዓሉ ብዙ መግለጽ ያስፈልጋል። ስለ ፍቅርና ስለ ሰላም እንደሆነ ኢሬቻ መግለጽ መቻል አለባቸው እና እነዚህ ነገሮች ወደፊት ሲጨመሩ በዓሉ እጅግ በጣም
ዓለም አቀፍ ይዘቱን እንትን አድርጎ የቱሪስት መስህብ ይሆናል ብዬ ገምታለሁ። አዎ፣ አንደኛ የቱሪስት መስህብ ነው፣ ሁለተኛ ደግሞ የቢዝነስም ነው። በተለይ ምግብ ላይ አሁን እኔ ያየሁት ስንመጣ ደረቅ ዳቦ ነው አብዛኛዎቹ እየበሉ ያሉትና ፋስት ፉድ ለሚቀጥለው አመት እንግዲህ አንድ የቢዝነስ ሐሳብ እየሰጠን ነው። በጋሪ የሚገፋ ፋስት ፉዶችን ይዘው ቢመጡ ወይም ፍራፍሬ ይዘው ቢመጡ ዛሬ አድረው የሚወጡ የነበሩትና እንደገና ወደ ቦታው የሚመጡ እኛም ራሳችን ምግብ ስንፈልግ ነበርና የለም። ስለዚህ ይሄ አንድ የቢዝነስ ሐሳብ ነው። ሌላው ደግሞ ካሁኑ ለሚቀጥለው አመት ብቻ ሳይሆን ጥምቀትም እንደዚህም ቢመጣ አለባበሳችን ልክ እንደዚህ የሚያምር ጥምቀት ላይ አይተናል፣ ብዙ የሚያምር ነገር አይተናል። አሁንም ይሄ ነገር መቀጠል አለበት። ስለዚህ ሁሉም ትኩረት ሊሰጠው ይገባል። እንደተባለው በጣም እንደው ያላዩ ሰዎች ሊቆጫቸው ይገባል። ዛሬ እኔ ሁሌ ቤቴ በርና እንት ማረገው ዛሬ ግን ሳየው አይ ሆፕ በሚቀጥለው አመት ስለ እምነታችን የራሳችን ነው፣ ግን ሴሌብሪቲዎች የጋራ ናቸው። አዎ። እና እንደዛ ነው ማሰብ የሚገባል። እና አሁን ያየሁት ድባብ በሚቀጥለው አመት መተ እንድትጎበኝ ያደርጋል። እንደ ጎብኝ መምጣት ይችላል፣ ልጆችን ይዞ መምጣት ይችላል። ኢንጆይ ማድረጊያ አይነት ነገር ማድረግ ይችላል። ለምን እኔ በጣም የገዛኝ ነገር አለ። የገዛኝ ነገር ሴት እህቶቻችን ወጣት ወንዶቹ እንዴት አይነት ዲሲፕሊን መሰለ መታየው ኢትዮጵያዊነትን ያየሁት እኔ እዚህ ጋር አሁን አየሁኝ። በቃ የሆነ ለካ ውጭ ሆነን ዝም ብለን ምንረብሸው በፌስቡክ በምናምን እንዲሆነ ምናምን እያለ ምንረባበሸው ሀሰት መሆኑ ያየሁት አሁን ነው። ስርዓታቸው ብታይ አረማመዳቸው፣ አጨፋፈራቸው ኢቨን እኛ ስንሄድ ለእኛ ቦታ እየለቀቁ ነው እንትን የሚያደርጉት። ለፎቶ ራሱ ፈቃደኛ ናቸው። በቃ በጣም ደስ ይላል። ተዘጋጅ ስትላቸው ራሱ ተዘጋጅተው ፎቶ ተነስተው ምናምን ስቀው እንደፈለግ ምፈልግ በአማርኛ መናገር የሚችሉ በአማርኛ እያናገሩ በኦሮምኛም እያናገሩ በቃ ኢንጆይ እያደረግ በደንብ የምታሳልፈው እንትን ይመስለኛል። እኔ ሳስበው በዛ መልኩ ነው የተረዳኋቸው። አድማጮቻችን እንግዲህ በቀጥታ መስመራችን መግባት ለምትፈልጉና ስለ በዓሉ ድባብ ወይም የተለየ ጥያቄ ካላችሁ በ0115543316 በ0115543319 ላይ ታገኙናላችሁ። ይህ አዋሽ 90.7 ኤፍኤም ነው። ሌላው በተጨማሪ ቅድምም ያነሳሁት እዚህ የፋሽን ኢንዱስትሪው ላይ የሚሳተፉ ሰዎች እጅግ በጣም ትልቅ ኦፖርቹኒቲ ነው። በጣም አሁን ያየሁት ነገር የፋሽን እንትኑ ወጣቶቹ አንድ አይነት እንትን አንዱ ግሩፕ ሌላው ግሩፕ አንድ አይነት እንትን እና እሱ የፋሽን ኢንዱስትሪውን እጅግ በጣም የሚያሳድግ ስለሆነ ይህን ኦፖርቹኒቲ እዚህ የፋሽን ዲዛይነሮች መጠቀም መቻል ጥምቀት ላይ እንደሚያዘጋጁት ለኢሬቻም ባህሉን ሳይለቅ የባህል ይዘቱን የያዘ የአለባበስ ስርዓትን ለትልቅ ሰው፣ ለወጣት፣ ለህፃናት እያሉ በጣም በጣም ደስ የሚል እንትን ማዘጋጀት እንደሚቻል አንዱ ትልቅ ተሞክሮ ነው። ትክክል ነው። እኔ ደግሞ የተገነዘብኩት ነገር ምንድን ነው፣ አሁን የኛ ፕሮግራም እንግዲህ ያው ይሄ ከሁለት ሰዓት እስከ ሶስት ሰዓት ያለው ፕሮግራማችን ቢዝነስን በሚመለከት ነው። ቢዝነሱ ላይ ያየኋቸው ነገሮች አሉ። ቅድም ወጋየሁ እንዳስቀመጥከው ሊሰራበት የሚገባ ያልተሰራበት ኢንዱስትሪ መሆኑን ነው የምታየው። ለምን በዚህ ሰዓት አይተሻል እንትን ዲዛይኑ ራሱ በጣም ዲዛይነት አለ ወይ ብለህ ነው የምታየው። እና ዲዛይን ኢንዱስትሪው ራሱ የሚስፋፋ መጥተውም ራሱ መጎብኘት አለባቸው ማየት አለባቸው ብዬ አስባለሁ። አይተው ምን ይፈልጋል ሰው በዚህ ሰዓት ምንድነው ማቅረብ ያለብን የሚለውን ነገር ራሱ ለመስራት ራሳቸውንም ደግሞ ለቀጣይ ብዙ ሰዎች ሙያው ያላቸው ቤታቸው የተቀመጡ ሰዎች አሉ። እነዚህ ሰዎች ወጣ ብለው ይሄን ነገር ቢያዩ ማርኬት የመስራት አቅማቸው ከፍተኛ ይሆናል ብዬ ነው እኔ በሐሳብ ደረጃ ማቅረብ እንፈልገው። በጣም ጥሩ። እንግዲህ የዛሬው የኢሬቻ በዓል በጣም አስደሳችና በጸጥታው ሁኔታ በጣም ጥሩ የሆነ ባህልን የሚያስተዋውቅ እርጋታ የተሞላበት ነውና አዘጋጆቹም በዚህ አጋጣሚ ሊመሰገኑ ይገባል። በተለይ ደግሞ ፖሊስ እያደረገ ያለው የጸጥታ አጠባበቅ ሁኔታ በጣም ደህንነት እንዲሰማን ከወትሮ በተለየ ሁኔታ ደህንነት እንዲሰማን ነው ያደረገውና እጅግ አድርገን እናመሰግናለን። ቢዝነሳችንን ምን ነበረ የዛሬ ተፌ ርዕሶቹ የሰባቱ የቢዝነስ መርህ የሚለው ነው። ሳምንት እንቀጥላለን። አዎ፣ ምንድነው ዛሬ እንግዲህ አብዛኛውን ፕሮግራማችንን ወደ በዓሉ ያዘነበለ በመሆኑ
ይሄኛውን ፕሮግራም ለሚቀጥለው ሳምንት አስተላልፈን የባሉን ድባብ ከየቦታው የሚመጡ መረጃዎችን በማሰባሰብ የምናቀርብ ይሆናል እና እኛም ደግሞ የታዘብናቸው ነገሮች ያየናቸው ነገሮችን ምን ያህል ግንዛቤ ያለን ይሄንን በዓል ብዙ በዓሎች አሉና እነዚህ አንዱ በዓል ከየትኛው ከአንደኛው በዓል በምን መልኩ ይለያል ያዘገጃጀት ነው ወይንስ ሌላ የተለዩ ነገሮች አሉ የሚሉትን ያያየን እየተያየን እንገኛለንና አድማጮቻችን ያው ሐሳብ ካላቸው ባየር ላይ እንደሚገቡ እርግጠኛ ነኝና እኔ ኤክስፔክት አድርጋለሁ። አዎ በ0115543316 ላይና በ0115543319 ላይ በቀጥታ ስልክ መስመራችን መግባት ትችላላችሁ ሐሳብ አስተያየታችሁ ለመስጠት እና ለመቀበል ያው ዝግጁ ነን። ምንድነው እዚህ ኢትዮጵያ በጣም ምቅ የሆነ ባህል ሀብት አላት። እነዚህ እንደነዚህ እንደ ኢሬቻ፣ ጨምበላላ፣ ጊፋታ የሚባሉ ባህሎች የማይዳሰሱ ቅርሶች ተብለው ነው የሚያዙት። እና አሁን እነዚህ ሶስቱ ጨምበላላና ኢሬቻ በዩኔስኮ የባህል በማይዳሰሱ ቅርሶች ውስጥ ተመዝግቧል። እና እነዚህ ነገሮች ይዘን ማቆየት መቻል አለብን። ለክ እንደ ቢዝነሱ ሰስቴነብል ሆኖ መቀጠል አለበት። ሰስቴነብል ሆኖ ሲቀጥል ያደገም የሚመጣ ነገር አለ። አሁን ቅድም እንዳልነው የባህል የፋሽን ኢንዱስትሪው ያደገ ይመጣል። ድሮ አባቶቻችን አያቶቻችን የለበሱትን ብቻ ሳይሆን ያንን ፋሽነብል ያደረገን መቀጠል አለበት። አመለካከት እየቀጠለ ይመጣል። ቅድም ተፈሪ እንዳነሳዋል የትኛውም አይነት እምነት ይሁን የባህሉን ኢቨንቱን እንደራስ ሆኖ ማክበር ይቻላል። ስለዚህ የባህል አዘጋጆቹም አሳታፊ መሆን መቻል አለባቸው። አሁን በጣም የታዘብነው ነገር የአዲስ አበባ ሰው ቤቱን ዘግቶ ከሌላ ቦታ የመጣው ሰው ከተማ ውስጥ ገብቶ እያከበረ ነው ያለው። ሰላማዊ እንቅስቃሴ ቢሆንም አሳታፊ መሆን አለበት። ያ የአዘጋጁ ችግር ነው ነው የምለው። አዘጋጁ በተለያየ መንገድ የዚህን በዓል እሴቶች መግለጽ መቻልና ህብረተሰቡ ሌላው ህብረተሰብ እንዲጠቀም ማድረግ መቻል አለበት። አንዳንድ ማስታወቂያዎችን ብቻ ስታይ ዋይሮት ለምንድነው ላቲን ብቻ የሚጻፈው? በአማርኛ ተጽፎ ኢሬቻ ለሰላምና ለፍቅር ገላጭ መሆኑን ያ ኢቨንት በጣም አስፈላጊ መሆኑን አማርኛ የሚያነበው ሰው ማንበብ መቻል አለበት። እና አዘጋጆችም ቅድም እንዳልኩት ፖለቲሳይዝ ብቻ ማድረግ መቻል የለበትም። ስለዚህ ሌላውም ተሳትፎ ሌላው ሲሳተፍ እኮ ነው። አንተ አንድ ድግስ አዘጋጀ የጠራኸው ሰው ከውጭ ካልመጣልህ ተጋባዡ ምንም ደስ አይልህም፣ ራስህ ብቻ ከከበርከው። ስለዚህ አሳታፊ መሆን መቻል ያለበት ላይ ከፍተኛ አዘጋጆቹ ትኩረት ማድረግ አለባቸው። የማህበረሰብ በዓል ስለሆነ መንግስት እጁ መውጣት አለበት። ከዚህ ውስጥ ማህበረሰቡ በራሱ መንገድ ነው ይሄንን ማክበር ያለበት። ቅድም ደጋግሜ የፕሮቶታይዝ የምለው የምታያቸው እንትኖች አሉ በሶሻል ሚዲያ አንዳንድ ሰዎች የሚገልጹት ነገር ምናምን እጅግ በጣም እንትን እንደሆነ ይሄ በዓል ብልጽግናም ሆነ ያድግም ሳይኖር በፊት የነበረ ነው። ስለዚህ ፖለቲሳይዝ ባናረገውም አዘጋጆች በጣም ትልቅ ትኩረት መስጠትና ለማህበረሰቡ ጉዳዩን መስጠት መቻል አለባቸው። አዎ በደንብ ሊታሰብበት የሚገባው ሴሌብሪቲንና ባህሉን መለየት መቻል አለበት። አሁን እኮ እኛ ወይ ዱባይ ይሄዳል እኮ ለመዝናናት ሰው የዱባይን ባህል ለመከተል ያዛ ያለውን ነገር ለማየት ነው። ምን ያህል ውስጡ ገብቶ ሪፍሬሽ ራሱን አርጎ ለቤተሰቡን አዝናንቶ እሱም ተዝናንቶ እንደሚመጣ ነው መታሰብ ያለበት። ይሄ አይነት እንት መቀየር አለበት አእምሯችን ላይ መሰራት ያለበት። ያንዱን ባህል ለአንዱ ብቻ ማስቀመጥ፣ ያንዱን ሃይማኖት ለአንዱ ብቻ ማስቀመጥ እንደዚህ አይነት ነገሮች ከተቀመጡ ምን ያመጣል መሰለ ልዩነቶች እየፈጠሩ ነው የሚመጣው። ግን እንደ መዝናኛ እይ መዝና እኔ ዩኒቲ ነው ምን እኔ ዝናንቺ ነው የመጣው ታዲያ ደስ ብሎኛል። ልክ እንደ ቱሪስት ራስህ ማየት አለበት። ኦሮምኛ ማይችለው በአማርኛ እንድቀደም እንዳልከው መግለጽና ሰዎች እንዲመጡ የዛ በዓል ተሳታፊ እንዲሆኑ ታዳሚ እንዲሆኑ ተደስተው እንዲሄዱ አንዱ መገለጫ ይሄ መሆን አለበት ብዬ አስባለሁ። እና በአብዛኛው ጊዜ ያው ታዳጊ ሀገር ላይ ችግር አለ። ታዳጊ ሀገር ምናስብበት ደረጃችን በጣም ይለያል። እና ትንሽ ጠበብ እናረጋል ነገሮችን ጠበብ ከመናረግ እንደተባለው ከፖለቲካው ነፃ ሆኖ እንደዚህ አይነት ጥበቃ ሳይኖር እንደፈለክ ሆነ አዲስ አበባ ላይ በቃ እንደፈለክ የምትዘዋወርበት ጊዜ እኔን አፍቀኛል። በቃ ምንም ያለ ምንም ጥበቃ በቃ እንደፈለክ ተዝናንተ የምትሄድበት መሆን አለበት። ህዝቡን ግን ምትለቀው በእርግጠኝነት ልነግርህ የምፈልገው ነገር የጸጥታ ስጋት አለ። የስ አለ እሱ ምንም ጥያቄ የለውም።
በተወሰነ ደረጃ ለቀቅ ብታረገን ቢደረግ የአዲስ አበባ ህዝብ በጣም የዋህ ነው። ብዙ ነገሮች ላይ መሳተፍ ይፈልጋል፣ አክሴፕት ያረጋል፣ ማንኛውንም ነገር ይቀበላል፣ የመቀበል አቅም አለው። እና ያንን ማህበረሰብ ወደዚህ ማምጣት መቻል አለብን። ነገም እኮ ይከበራል፣ በሚቀጥለው አመት ይከበራል፣ ቀጥሎ ይከበራል። ስለዚህ ይሄንን ማህበረሰብ ይዘ ሌላውም ተጨምሮበት ምን ያህል እንደሚያምር ተመልከተው፣ ምን ያህል የቱሪስት መስህብ እንደሆነ ተመልከተው፣ ለኢኮኖሚያችን የሚያመጣውን ጥቅም ተመልከተው። እነዚህ ነገሮች ስናያቸው በተቻለ መጠን የዚህ አዘጋጆች እንዴ ጠበብ ካለችዋ ነገር ለቀቅ አድርገው ሰፋ አድርገው ነገሮችን ቢያዩት የተሻለ ነው ብዬ ገምታለሁ። ክቡራትና ክቡራን አድማጮቻችን፣ ይህ ተወዳጅ ተመራጭ የሆነው አዋሽ 90.7 ኤፍኤም ነው። የምናቀርበው ዝግጅት ከሀርሞኒ ዩቲዩብ ጋር በመተባበር ሀርሞኒ ቢዝነስ የተሰኘው ዝግጅታችን ነው። እስከ 4 ሰዓት ድረስ ይቀጥላል። እንዳሉት እንግዲህ አዘጋጆች ዛሬ ወጋየውና ተፌ እንዳሉት በተለይ በጣም ደስ የሚል ነው። እኛም በጣም ተደንቀናል። ያው መስተካከል ያለበት ወጋየው እንዳለው ከፖለቲካው ተጽዕኖ ነጻ ሆኖ ባህሉን የሚከበርበት መንገድ አዘጋጆች ማሰብ አለባቸው፣ ትኩረት ሊሰጣቸው ይገባል። በተለይ ቋንቋ ላይ ቅድም እንደተባለው የሚሰሩ ባነሮች ወይ ፖስተሮች በተወሰነ ደረጃ ማዕከል ያደረገ ቢሆን፣ ተጨማሪ ቋንቋ ቢገባበት ለጋዜጠኞችና ደግሞ ለሌላው ማህበረሰብም ደግሞ መቼስ በአሁኑ የስራ ቋንቋችን አማርኛ ነው እና በተወሰነ ደረጃ ደግሞ በአማርኛ መገናኘት መነጋገር ቢቻል ለሚዲያ ባለሙያዎችና ለማህበረሰቡ ቢሆን እነዚህ ሲጨመሩበት ማህበረሰቡም ተቀላቅሎ አብሮ ለማክበር ሌላውም የቀሪው ማህበረሰብ በደንብ ይበረታታል እና ይሄ መስተካከል ያለበት ብዬ ስለማስብ ነው ያጋጠመኝም ስለሆነ ማለት ነው።